ጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም ላለው በአንጾኪያ ኢትዮጵያን ኤቫንጀሊካል ቤተ ክርስቲያን ያላችሁ እንደገናም ደግሞ በተለያዩ አካባቢዎች በአሜሪካ መሆነ ከአሜሪካ ውቂ ይህንን ቃል የምትስሙ ይህን ፕሮግራም የሚትካፍሉ ሁሉ የእግዚአብሔር የአምላካችን ሰላም እና ጸጋ ሜሬቱም ቸርነቱም ይብዛላችሁ ይላለው በድጋሚ ደግሞ አብረን ከእግዚአብሔር ቃል እንድንመለከት እግዚአብሔር ይህን ጊዜ ስለሰጠን ጌታችንን አምላካችንን እጅግ በጣም አድርጌ ያመሰግናለሁ እግዚአብሔር ስለሰጠን ጊዜ በህይወት በምድር ላይ ኖረን በጌታ ፊት እንድንሆን ይህንን ከጌታ ዘንድ ስላገኘን ይ ከጌታ ነው ከኛ አይደለም እግዚአብሔር ነው ለዚህ ያበቃን እግዚአብሔር ነው ለዚህ ያደረሰን የእግዚአብሔር ሚረት በስቶልን ነው ይህንን ቀን ማየት የቻል ነው ስለዚህ ከሁሉም በላይ ደግሞ እግዚአብሔርን አምላካችን ማምለክ መቻላችን ማገልገል መቻላችን ትልቅ በረከት ነው ስለዚህ በዚህ ሁሉ ውስጥ እግዚአብሔርን በጣም አድርገን እናመሰግናለን ዛሬ እግዚአብሔር በልቤ ያስቀመጠውን ሀሳብ ደግሞ አብረን እንመለከታለን መጽሐፍ ቅዱሳችንን ወደ መዝሙረ ዳዊት ምራፍ 31 እንድንከፍት ይጠይቃለሁ። መዝሙር ዳዊት ምራፍ 31 ከቁጥር 17 እስከ 24 ድረስ ያለውን ክፍል ነው የማንበው ከዛ ውስጥ አንድ ሀሳብ ብቻ አንስትን እንነጋገራለን አቤቱ አንተን ጠሪች ያለውና አሊፈር ክፎች ይፈሩ በሲኦልም ዝም ይበሉ በድፍረትና በቲእቤት በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፍሮች ድዳ ይሁኑ ባንተ ለሚያምኑት በሰዎች ሁሉ ፊት ያዘጋጀሃት ለምፈሩም ወርሀት ቸርነት እንደምን በዛች በፊት መጋረጃ ከሰው ክርክር ትጋርዳችኋለ በድንኳንም ከአንድ በት ክርክር ትሸፍናችኋለ በተከበበ ከተማ የሚያስደንቅ ምህረቱን በእኔ ያደረገ እግዚአብሔር ይመስገን እኔ እስከ አይኒ ፊት ተጣሊሁ በንጋጠ ያልሁ አንተ ግን አንተ ግን ወደ አንተ በጮህ ጊዜ የልመናዬን ቃል ሰማ ቅዱሳን ሁላችሁ እግዚአብሔርን ውደዱት እግዚአብሔር እውነተኞችን ይፈልጋል ቲቢተኞችንም ፈጽሞ ይበቀላቸዋል በእግዚአብሔር የሚታምኑ ሁላችሁ በርቱ ልባችሁ ሚጥና ይላል የሚፈልገው በዚህ ክፍል ላይ በቁጥር 21 የሚገኘውን ሀሳብ ነው ቁጥር 21 ላይ የእግዚአብሔር ቃል እንደዚህ ይላል በተከበበ ከተማ የሚያስደንቅ ምህረቱን በእኔ የገለጠ እግዚአብሔር ይመስገን ይላል እንደገና ላንብበው በተከበበ ከተማ የሚያስደንቅ ምረቱን በእኔ የገለጠ እግዚአብሔር ይመስገን በተከበበ ከተማ የሚያስደንቅ ምህረቱን በእኔ የገለጠ እግዚአብሔር ይመስገን ይላል ከዚህ ክፍል እግዚአብሔር እንዲያስተምረን አጭር ጸሎት እናደርጋለን እግዚአብሔር አምላካችን እና አባታችን ሆይ እናመሰግናለን ስለ በዛልን ምረትና ቸርነት አቤቱ የዘላለም አምላክ እግዚአብሔር ሆይ በህይወት ዘመናችን ሁሉ አንተን እንከተል ዘንድ ልባችንን እና ህይወታችንን ላንተ ከሰጠንበት ቀን ጀምሮ በቃል ኪዳንህ ይዘህን እጃችንን በእጅ ይዘህ ልባችንን በፍቅር ይዘህ እስከ ዛሬው ቀን ስለ እና ስለ በጌታ በኢየሱስ ክርስቶስ ስም እናመሰግናለን ዛሬ አምላካችን እግዚአብሔር ሆይ ድምፅን እንድታሰማን ደግሞ እንለምናለን በችርነትህ ወደ እኛ እንድትመጣ ምረትህ ለእኛ እንድገለጥ ድምፅህ እንድሰማን ጌታ አምላካችን ሆይ ድምፅህ የወደቀውን ያነሳል ድምጽህ ምድረ በዳን ያናውጣል የሊባኖስን ዝግባ ይሰብራል ድምፅ ፈውስ አለው ድምጽ ኃይል አለው የማንሳት የማክበር የማጽናናት አቅም አለው እግዚአብሔር አምላካችን ሆይ በዚህ በክፉ ዘመን ጌታ አምላካችን ወይ ልባችን በወደቀበት በተሰበረበት በብዙ ሁኔታዎች ውስጥ እግዚአብሔር አምላካችን አንተ እንድታሰማን ድምፅህን እንድትናገረን የዛሬው ቀን አቤቱ የማንረሳት በልባችን ሁልጊዜ የምናስባት እንድትሆን በኢየሱስ ክርስቶስ ምጸልያለሁ አቤቱ መንፈስ ቅዱስ ሆይ ይህን ጊዜ ትረከቤን ቅዱስ ቃሊን የሚሰሙትን ሁሉ አንተ እንድታስባቸው እንድትባርካቸው በናዝሬቱ ጌታ በኢየሱስ ክርስቶስ ምጸል ያለው እኔንም እንደሚገባው ይናገር ዘንድ ጌታ መንፈስ ቅዱስ እንድትመራኝ የዚህ ፕሮግራም የበላይ መሪ ሆነ አንተ አቤቱ እንድትመራን በኢየሱስ ክርስቶስ ምጸል ያለው ክብር ሉ ለዘላለም ይሁን በጌታችንና በመድኃኒታችን በኢየሱስ ክርስቶስ አሜን ዳዊት በዚህ መዝሙር ውስጥ እንደዚህ ነው የምለው በተከበበ ከተማ የሚያስደንቅ ምረቱን በእኔ የገለጠ እግዚአብሔር ይመስገን ብሎ ነው መዝሙር የዘመረው ይሄ መዝሙር እግዚአብሔርን ያደነቀበት መዝሙር ነው እግዚአብሔርን በአድናቆት በእግዚአብሔር ፊት ቀርቦ እግዚአብሔርን ያመለከበት የዘመረበት መዝሙር ነው ይሄ መዝሙር በዚህ መዝሙር ውስጥ በጣም ብዙ የሚላቸው ነገሮች አሉት ግን ከነዚያ ውስጥ ይህኛውን ሀሳብ ነው እንድንመለከት የፈለግኩት በተከበበ ከተማ የሚያስደንቅ ሚረት በኔ የገለጠ እግዚአብሔር ይመስገን የሚለውን ዳዊትና ከሱ ጋር የነበሩ በሱ ዘመን የኖሩ ሰዎች የተከበበ ከተማ የሚለውን ሲረዱና እኛ ደግሞ የተከበበ ከተማ ስንረዳ በፍጹም የተለያዩ ነገሮች ናቸው ምን ማለት ነው በተከበበ ከተማ እግዚአብሔር ሚረት አደረገልን ሲል በተከበበ ከተማ ማለት ምን ማለት ነው የምለውን በዳዊት ዘመን ለነበሩ ሰዎች እና በዚህ በእኛ ዘመን ያሉን ሰውን አሁን እኛን ብንጠየቅ የምንሰጠው ምላሽ የተለያየ ይሆናል የሚሰማንም ስሜት የተለያየ ነው የሚሆነው ምክንያቱም በእኛ ዘመን ከተማ አይከበብም በእኛ ዘመን ከተማ ለምሳሌ አሌክሳንድሪያ አርሊንግተን ዋሽንግተን ዲሲ ሲያትል እነዚህ የመሳሰሉት ስልቨር ስፕሪንግ ቶሮንቶ ካናዳ እነዚህ አዲስ አበባ ናዝሬት እነዚህ የመሳሰሉ ከተማዎች አይከበቡም ምክንያቱም ከተማዎቹ ትልቅ ናቸው በዚህ ከተማ እንደፈለግን በፈለግንበት መንገድ መውጣት ይቻላል በፈለጉበት መንገድ መግባት ይቻላል በብዙ አቅጣጫዎች ማለት በሰሜን በኩል ይሁን በደቡብ በኩል ይሁን በየትኛውም በኩል ሰው ሊወጣ ሊገባ ይችላል በዚያን ጊዜ ግን እንደዚህ አይደለም እነ ዳዊት በነበሩበት ዘመን የነበሩ ከተማዎች የዚኛው አይነት በጣም የተለጠጡ ከተማዎች አይደሉም ከተማዎቹ ትንንሾች ናቸው በጊዜውም ማለት ትንንሾች ሆነው ግን ምን የሆኑ ከተማዎች ናቸው በአጥር የሚታጠሩ ናቸው በግንብ የሚታጠሩ ናቸው ከተማዎች በግንብ ይታጠራሉ በዚያን ጊዜ ስለዚህ በግንብ ከተማዎቹ ከታጠሩ በኋላ የሚገባው ና የሚወጣው ዝም ብሎ አይደለም የሚወጣው እና ዝም ብሎ አይደለም የሚገባው በማውጫ በኩል ይወጣሉ በመግቢያ በኩል ይገባሉ ይሄ ማለት ነው እንግዲህ ልብ ብላችሁ እንደሆነ ለምሳሌ ሳምሶን የጋዛን ከተማ መስጊያ ከነመቃኑ ነቅሎ ወሰደ ሲባል ምን ማለት ነው ከተማው ይታጠራል እና ያ የታጠረው ከተማ ትልቅ መስጊያ ይገጠማል ማለት ነው አይደል እንደዛ ነው ማለት ነው እና በዚያ ከተማ መግቢያው ላይ የጦር ቃፊሮች የሚባሉት አሉት ጉበኞች የሚባሉት አሉት ምን ያደርጋሉ ይመለከታሉ ከርቀት ጠላት የሚመጣ ከሆነ ወይም ደግሞ ጦር ይዞ የሚመጣ ከሆነ የሌሎች አገሮች ነገስታት የሚመጡ ከሆነ ወደ ከተማው መለከት ይነፉና በከተማ ውስጥ ያሉ ነገስታት እና ህዝቡ እንዲዘጋጁ ያደርጋሉ እነዚህ ጦር ቃፊሮች ባለ ማማ ላይ ሆኖ ከተማውን የሚጠብቁ ወደ ከተማ የሚመጣ ጥላት ካለ ያንንን የሚቃኙ አሉ ማለት ነው በተከበበ ከተማ ሲባል ታዲያ ምን ማለት ነው የሚለው ስታሰብ እንግዲህ ለምሳሌ አሁን የኢየሩሳሌም ከተማ ስታይ በግንብ የታጠረች እንደነበረች ነው የሚታወቀው በኢትዮጵያ ም ይነገራል ሀሬር ከተማ ምን ያህል እንደሆነ በደንብ አላውቅም ግን ሀሬርም ግንብ እንዳለው ከተማው አጥር እንዳለው የምነገረው ዙሪያ ሊሆን ይችላል ላይሆን ይችላል እሱን አላቅም ግን እንደዛ ግንብ እንዳለ ይነገራል ግን እነዚህ በጥንት ዘመን በነዳዊት ዘመን የነበሩ ከተሞች ይታጠራሉ በአጥር ማለት ነው ትልቅ ግንብ ነው ከፍታ ያለው ግንብ በሱ ነው የሚታጠሩት ብላችሁ እንደሆነ አሪኮ ከተማ ሲዞሩ ግንቡ ወደቀ የሚባለው ከተማው ታጥረዋል ማለት ነው ያ ከተማ ይታጠራል ታዲያ ምንድን ነው መከበብ ሲባል ጠላቶች ከመጡ የመግቢያና ማውጫ በሮችን ነው የሚይዙት የመግቢያውና የማውጫ በሮችን ከዘጉ በኋላ ከከተማ ወደ ውጭ መውጣት አይቻልም ከውጭም ወደ ውስጥ የሚገባ የለም ማለት ነው። ስለዚህ በከተማ ውስጥ ምን ይሆናል ምግብ አይኖርም አይኖርም ከውጭ የምገባ የለም ስለዚህ ጩኸት ነው ያለው ረሃብ ያለው ስለዚህ እንደዚህ አይነት ሁኔታ በሚፈጠርበት ጊዜ ጠላቶች መጥቶ ከተማውን ከበው በሩን ዘግተው ሰዎች እንዳይወጡ እንዳይገቡ በሚያደርጉበት ጊዜ በዚያን ጊዜ ከባድ ነው በዘመኑ ማለት እብን አሁን እናስብ የእኛ ከተማ ብታጠር በሌላ ጠላት ማለት ነው ይሄ አርሊንግተን እንደዚህ ብታጠር ወይ ደግሞ አሌክሳንድሪያ ታጥሮ መውጫና መግቢያ ቢጠፋ ከተማው ምን ይሆናል የምለውን አስብ በውስጡ ያሉ ሰዎች ምን ይሆናሉ እንስሳት ምን ይሆናል እዚህ በእርግጥ እንስሳ የለም ግን ልጆች ምን ይሆናሉ ምን ይበላል ምን ይጠጣል እና እንደዚህ አይነት ከባድ ሁኔታዎች ነበሩ ማለት ነው ዳዊት በነበረበት ዘመን ከተማዎቹ ተከበው ያውቃሉ ጽቅላቅ ለምሳሌ ተከባ ነበር እሱ በነበረበት ዘመን እና የዳዊት ከብቶች ዳዊት ሚስቶች የዳዊት ልጆች ተማርኮ እየተወሰዱባቸው በጣም ብዙ ታሪክ አለ ስለዚህ ይህንን ያስብና ዳዊት ምን ይላል እግዚአብሔር በተከበበ ከተማ ለእኔ ሚረት አድርጎልኛል ነው በዚያ በተከበበ ጨናቂ በሆነ ከተማ ውስጥ በጣም ችግር ባለበት ከተማ ውስጥ ሁከት ባለበት ከተማ ውስጥ ጦርነት ባለበት ከተማ ውስጥ የሞት ስጋት ባለበት ስፍራ እግዚአብሔር ለእኔ የሚያስደንቅ ምረት አድርጎልኛልና ብሎ እግዚአብሔርን ያመሰግናል በተከበበ ከተማ ማለት ነው አስቸጋሪ በሆነ ቦታ አስቸጋሪ በሆነ ሁኔታ አስቸጋሪ በሆነ ኮንዲሽን ውስጥ እግዚአብሔር ተገልጦ ለህዝቡ ምረት እርዳታን ሲያደርግ ማለት ነው ዛሬም የእኛ አምላክ እግዚአብሔር በተከበበ ከተማ ሚረት ያደርጋል ዛሬ የተከበበ ከተማ አይኖርንም የለንም ዳዊት እንደተከበበ የዳዊት ዘመን ከተማዎች እንደተከበቡ አሁኛ የሚከበብ ነገር የለም የሚከበብ ከተማ የለም ግን ሌላ የሚከበቡ ብዙ ነገሮች አሉ ለአንዳንዶቻችን የሚከበቡ አገልግሎታችን ለአንዳንዱ ቤቱ ለአንዳንዱ ትዳሩ ለአንዳንዱ የስራ ጉዳይ የታጠረ መውጫ የሌለው መፍትሄ የሌለው የተባለ በቃ በአጥር የተዘጋ በግንብ የተዘጋ በዚህ በኩል ይወጣለሁ በዚህ በኩል አመልጣለሁ በዚህ በኩል መፍትሄ ያገኛለሁ ብለን ማለት የምንችልበት ምንም ፍንጭ የሌለ ሁኔታ ሲፈጠር በዚያን ሰዓት እግዚአብሔር እርዳታን ያደርጋል ማለት በተከበበ ሁኔታ እግዚአብሔር እርዳታን ያደርጋል ዛሬ ይህንን ነው እንድንመለከት የሚፈልገው እግዚአብሔር እንዴት ነው ሰዎችን የሚረዳው የሚለውን ለማየት ወደ ሁለተኛ ንግስት ምራፍ ስድስት ሊወስዳችሁ ይፈልጋለሁ ወደ ሁለተኛ ንግስት ምራፍ ስድስት አንድ ጊዜ እንሄድና በዚያ ቦታ የተጠቀሰ በጣም አስደናቂ ታሪክ እንመለከታለን በሁለተኛ ንግስት ምራፍ ስድስት እና ሰባትን እንመለከታለን ክፍሉም በሙሉ እናያለን ማለት አይደለም ግን አልፎ አልፎ አንዳንድ ሁኔታዎችን እንድንመለከት ፈልጋለሁ ከቁጥር 24 ጀምሮ ሁለተኛ ንግስት ምራፍ ስድስት ከቁጥር 24 ጀምሮ የእግዚአብሔር ቃል እንደዚህ ይላል ልብ ብለን እንከታተል ከዚያም በኋላ የሶሪያ ንጉሥ ወልደ አደር ሰራዊቱን ሁሉ ሰበ መቶም ሰማሪያን ከበባት በሰማሪያ ታላቅ ራብ ሆኖ ነበር እነሆ የአህያ ራስ በሀምሳ ብር የእርግብ ኩስ የጎሞር ስምንተኛ የሚሆን በአምስት ብር እስክሸጥ ድረስ ከበቧት የእስራኤል ንጉሥ በቅጥር ላይ በተመላለሰ ጊዜ አንዲት ሴት ጌታዬ ሆይ ጌታዬ ንጉሥ እርዳኝ ብላ ወደ እርሱ ጮሆች እርሱም እግዚአብሔር ያልረዳሽን እኔ እንዴት ረዳሻለሁ ከአውድማው ወይስ ከማጥመቂያው ነውኒ አለ ንጉሱም ምን ሆነሻል አላት እርሷም ይህች ሴት ዛሬ እንድንበላው ልጅሽን አምጪ ነገብ ልጀን እንበላለን አለችኝ ልጄን ቀቅለን በላ ነው በማግስቱም እንድንበላው ልጅሽን አምጪ አልኋት እርሷም ሸሸገች ብላ መለሰችለት ንጉሱም የሴቱን ቃል ሰምቶ ልብሱን ቀደደ በቅጥርም ይመላለስ ነበር ህዝቡም በስተ ውስጥ በስጋው ላይ ለብሶት የነብረው ማቃዩ አዩ ንጉሱም የሳፋጥን ልጅ የእልሳን ራስ ዛሬ በላዩ ያደረ እንደሆነ እግዚአብሔር ይህንን ያደርግብኝ ይህንን ይጨምርብኝ አለ እልሳ ግን በቱ ተቀምጦ ነበር ሽማግሌዎችም ከእርሱ ጋር ተቀምጠው ነበር ንጉሱ ሰው ላከ መልእክተኛውም ገና ሳይደርስ ለሽማግሌው ይህ የነብስ ሰገዳይ ልጅ ነብስ ራሴን የቆርጥ ዘንድ እንደላከ እዩ መልእክተኛውም በመጣ ጊዜ ደጁን ዘግታችሁ ከልክሉት የጌታውም እግር ኮቴ በኋላው ነው አላቸው ስናገራቸው መልእክተኛው ወደ እርሱ ደረሰ እርሱም እነሆ ይህ ክፉ ነገር ከእግዚአብሔር ዘንድ ነው እግዚአብሔርን ገና ይጠብቅ ዘንድ ምንድነኝ አለ ይላል ይህንን ታሪክ በምታነቡበት ጊዜ ደግሞ አሁን ሳነብ ስትሰሙ ነው የተሰማችሁ ነው ይላል እግዚአብሔር ቃል ይችን ሰማሪያ የምትባለውን ከተማ የሶሪያ ንጉስ ወልደ አደር መቶ ከበባት ይላል ሰራዊቱን ይዞ መጥቶ ሰራዊቱ ሁሉ ሰበሰበ ያሉት ሰራዊት በሙሉ ማለት ነው ሰበሰበና ሰማሪያን ከበባት ይላል ሰማሪያ ከመከበቧ የተነሳ በውስጧ የሚበላ የሚጠጣ ነገር የለም ሰማሪያ ከመከበቧ የተነሳ በዚች ከተማ ውስጥ እጅግ በጣም ሚያሳዝን ሁኔታዎች እየተፈጠሩ ነበሩ ሰዎች የሚበሉት ነገር የላቸው እና ቢኖር እንኳን ምግብ ቢበላ ይበላ ቢባል እንኳን ያለው ምንድን ነው ሶስት ነገሮች ብቻ ናቸው በዚህ ከተማ ውስጥ ሰዎች መብላት የሚችሉት የመጀመሪያው የአህያ ጭንቅላት ነው ም የአህያ ጭንቅላት ነው አህያ ጭንቅላቱን ማለት ነው እንግዲህ ምን ማለት እንደሆነ አላውቅም እንግዲህ ሰውነቱ ሌላው አካሉ ምን ያይል ሊያወጣ እንደሚችል ግን አህያ ጭንቅላቱ ሀምሳ ብር እስከሚያወጣ ድረስ ማለት ነው ሌላ ምንድን ነው የሚበላው የእርግብ ኩስ እንግዲህ እርግቦች ዋጋቸው ውድ ሊሆን ይችላል ግን እዚ እርግብ ኩስ እንኳን ካለ በገንዘብ ገዝተው ሰዎች መብላት እስከሚችሉ ድረስ እስከሚበሉ ድረስ ይላል እግዚአብሔር ቃል እዚ እነሆ የአህያ ራስ በሀምሳ ብር የእርግብ ኩስ የገሞድ ስምንተኛ የሚሆን በአምስት ብር እስኪሸጥ ድረስ ማለት መከበቡ በሰዎች ላይ የሚያመጠው የችግሩ ጥልቀት ምን ያህል እንደሆነ ነው የሚያመለክቱ ያ እስኪሆን ድረስ ወልድ አደር የሶሪያ ንጉስ ሰማሪያን ከበባት ይላል በጣም የሚገርማችሁ ነገር ይህንን የእርግብ ኩስን ሆነ የአህያ ጭንቅላት መብላት የሚችሉት ገንዘብ ያላቸው ሰዎች ብቻ ናቸው ገንዘብ ያላቸው ሰዎች ገንዘብ እየከፈሉ ለቁርስ ለምሳሌ ራታቸው የእርግብን ኩስ የአህያ ጭንቅላት ገዝተው መብላት ይችላል ገንዘብ የሌላቸው ሰዎች ደግሞ የሚበሏቸው ሌላ ደግሞ ነገር እርሱ ምንድን ነው የገዛ ልጆቻቸውን አርዶ ለመብላት ሰዎች ተገደዋል በዚህ ከተማ ውስጥ ከመከበቡ የትነሳ ለምሳሌ እንደዚህ ይላል የእግዚአብሔር ቃል ቁጥር 26 ስትመለከቱ የእስራኤል ንጉሥ በቅጥር ላይ በተመላለሰ ጊዜ አንዲት ሴት ጌታዬ ሆይ እርዳኝ ብላ ወደ ንጉሱ ጮች ይላ ከዛስ እርሱ ምን አለ እግዚአብሔር ያልረዳሽን እኔ በምን ይረዳሽ ከማጥመቂያው ነው ወይስ ከአውድማው አላት እግዚአብሔር ያልረዳሽን ከምን ይረዳሽ ከአውድማው ነው ወይስ ከማጥመቂያው ንጉሱ ምን ሆነ ሻል አላት ይሄንን ሁሉ ካለ በኋላ ምን ሆነ ሻል ብሎ ሲጠይቃት እንግዲህ ከጓደኛዋ ጋራ ሊሆን ይችላል በአንድ ቤት ውስጥ ኖሩ ነበረ አንዳንድ ልጅ አላቸው ስለዚህ ችግሩ ሲጸናባቸው መብት ያመጣቸዋሉ ምን ብላ ዛሬ ራብ ነው ስለዚህ የራብ ስለሆነ ምን እናደርግ ልጅሽን እንብላው ነገ ደግሞ የነን እንበላለን ብለው ተመካከሩ የተወለዱ ልጆቻቸውን ማለት ነው ልጆቻቸውን ለመብላት ተመካከሩ ተመካከሩና የአንደኛውን ልጅ በሉት እዚ ጋር ምን ብላ ነው የምትነግረው ልጅሽን አምጪ አለችን እንድንበላው ልጅሽን አምጪ ነገ ልጀን እንበላለን አለችን ልጀንም ቀቅለን በላ ነው በጣም የሚገርም ነገር ነው ይሄ ልጀን ቀቅለን በላ ነው ይላል የወለደች እናት ከማፀኗ የተወለደውን ልጅ ወንድ ልጇን አይኗ እያየ ቀቅላ በላችሁ እንደዚህ ነው የምትለው ያቺኛ የወለደች እናት እንዴት እንደቻለችው አላቅም ቀቅለን በላ ነው ነው የምትለው እንግዲህ በልተው ውሃ አፍልተው እሱ ስንተከተክ የልጁን ሰውነት ወስደው በዚያ በምንተከተግ ውሃ ውስጥ ጨምሮ ቀቅለው ስበስል በሉት ልጁ እስከዚህ ድረስ ነገሮች መራራ ሆኖ ነበረ በሰማሪያ እና ልጀን ከበላን በኋላ በማግስቱ ልጅሽን አምጭ ስላት የራሷን ልጅ ሸሸገች ስለዚህ ንጉሶ እርዳኝ ፍትህ እፈልጋለሁ ብላ ነው ወደ ንጉሱ የመጣችሁ ፍትህ ያስፈልገኛል ብላ ነው የመጣችሁ። እዚህ ከተማ ውስጥ የእንጀራ እጦት ብቻ አይደለም የምግብ እጦት ብቻ አይደለም ሌላ ሌላ ብቻ አይደለም የፍትህ እጦትም አለ ንጉስ ሊፈታው የማይችለው የአገር መሪ ሊፈታ የማይችለው ትልቅ ችግር ከተማ ውስጥ አለ ልጆቻቸውን አርደው ሰዎች እስክበሉ ድረስ ነገሮቹ መራራ የሆነበት ጊዜ ማለት ነው ለሰማሪያ በዚህም ጊዜ እግዚአብሔር ሊረዳ ይችላል በተከበበ ከተማ የሚያስደንቅ ሚረቱን ያለ ዳዊት ለዳዊት በተከበበው ከተማ የሚያስደንቅ ሚረቱን ያደረገ እግዚአብሔር የሚያስደንቅ እርዳታውን ያደረገ እግዚአብሔር ይህንን የሰማሪያን ከተማ ሊረዳ ይችላል በዳዊት ዘመን የሚያስደንቅ ሚረቱን በተከበበ ከተማ ያደረገው እግዚአብሔር ከተማችን ሲከበብ የእኛ ነገር ሲከበብ የእኛ ህይወት ሲከበብ የእኛ ትዳር ሲከበብ ሊረዳ ይችላል አሁን ስናነብ የነብረው የሰማሪያ ከተማ ተስፋ አለው እግዚአብሔር ይረዳል ይህንን ከተማ ንጉሱ እንዴ ነው ያለው እግዚአብሔርም አይረዳሽም ነው ያላት ለሴት እግዚአብሔርን መርዳቱን አቁመዋል ብሎ ንጉሱ እስኪያወጅ ድረስ እግዚአብሔር ዝም ያለ በሚመስል ከተማ ያሉ ሰዎች እግዚአብሔር እርዳታ ለነሱ ሊደርስላቸው ይችላል ዛሬ እግዚአብሔር የማይረዳ በሚመስል ሁኔታ ያላችሁ ሰዎች አላችሁ እግዚአብሔርም አይረዳም እግዚአብሔርም አይረዳሽም የተባላችሁ ሰዎች እዚህ ውስጥ አላችሁ ዛሬ መልክት ነው በምንም አይነት ሁኔታ ነገሮች መራራ ቢሆኑ እንኳን ከእግዚአብሔር አቅም በላይ ስላይደሉ እግዚአብሔር በተከበበው ከተማ ችግርተኛውን ይረዳል ምግብ በሌለበት እግዚአብሔር ይረዳል ውሃ በሌለበት እግዚአብሔር ይረዳል ጎተራ በሌለበት እግዚአብሔር ይረዳል ማጥመቂያ በሌለበት እግዚአብሔር ይረዳል አውድማ በሌለበት እግዚአብሔር ይረዳል ንጉስ አውድማ ከሌለ መርዳት አይችልም ንጉስ ማጥመቂያ ከሌለ መርዳት አይችልም ንጉስ ጎተራ ከሌለ መርዳት አይችልም የንጉስ ልክ እስከዚያ ድረስ ነው የንጉስ አቅም እስከዚያ ድረስ ብቻ ነው የእግዚአብሔር አቅም ግን ከዛ በላይ ነው ሴትያ ወደ ንጉሱ ሮጣ ንጉሶ እርዳሃኝ ስትል እግዚአብሔር ያልረዳሽም ከምን ይረዳሃሽ አለው ንጉሱ ያለው ጎተራ ስለሌለው ነው ማጥመቂያ ስለሌለው ነው ንጉስ ማጥመቂያ ማለት ምን ማለት ነው ወይን ማጥመቂያ ማለት ነው ወይን የሚያጠምቁበት ማለት ነው አውድማ ማለት እህል የሚወቁበት ማለት ነው አውድማውን ባዶ ነው ባዶ ነው ስለዚህ እኔ ከሚኔ ነው ምረዳሽ አሁን እግዚአብሔርን መርዳት እትቷል እግዚአብሔርም አይረዳም ነው እሱም መርዳት ስላልቻለ እግዚአብሔር የማይረዳ መስሎታል ወገኖች እግዚአብሔር እኔና እናንተን የጠራን የንጉስን ጎተራና የንጉስን አውድማ ተስፋ አድርጎ አይደለም ወይ ደግሞ የአንድን ሰው ሀብትና ንብረት እግዚአብሔር ተስፋ አድርጎ ሳይሆን እግዚአብሔር ረድና እናንተን የጠራን በራሱ ተማምኖ ነው በራሱ አቅም በሁሉ ቻይነቱ በራሱ አቅም ተማምኖ ነው እግዚአብሔር የጠራን ወደ ቤቱ ያመጣ እንዴት እንደሚያኖረን እንዴት እንደሚረዳን እግዚአብሔር ያውቃል አሁን እንዴት ነው እግዚአብሔር ምረዳው የምለውን እንዴት ነው እነኔ እግዚአብሔር የሚረዳኝ ብለን እንጠይቃለን ነገሮች ግራ ሲታዩ ወደ ቀኝ ሲታዩ ወደ ሁኔታዎች ስናየው ወደ ሰዎች ስንመለከት ወደ ስልጣናት ስንመለከት ነገሮች ዝግ ናቸው ጨለማ ናቸው ምንም ተስፋ አይታይም ይሄ ተስፋ በማይታይበት ሁኔታ ውስጥ እግዚአብሔር መርዳት ይችላል ወይ ለአንዳንዶቻችን የጤና ባለሙያዎች የሚችሉትን ሁሉ ብለው ያልቻሉት ነገር ያለን ሰዎች ትኖራላቸው ምንም ተስፋ የለም የተባላል እንደዚህ አይነቱ ሰው እግዚአብሔር ይረዳል። ለአንዳንዶቻችን የስራ ሁኔታዎቻችን ዝግትግት ያለብን ሰዎች ነን በዚያም ብሞክር በዚያም ብሞክር ምንም ብለን የታውን ሰዎች እኛን እግዚአብሔር ይረዳል ለአንዳንዶቻችን የኑሮ ሁኔታ የልጆቻችን ሁኔታ የቤተሰብ ሁኔታ ምንም ተስፋ የለው አንዳንዶቻችን እንደምንገምተው ደግሞ የአገራችን ሁኔታ ራሱ ምንም ተስፋ የማይታይ የሚመስል ሰዎች አለ ግን በእንዲያ አይነት ድርግም ያለ ጨለማ የተቆለፈ በሚመስል ሁኔታ ውስጥ እግዚአብሔር ይረዳ አዎ እግዚአብሔር ይረዳ በነገራችን ላይ በዚህ በሰማሪያ ሁለት ስልጣናት ነበሩ ሁለት ስልጣናት አንዱ የሚታይ ስልጣን አንዱ የማይታይ ስልጣን የመጀመሪያው ስልጣን ንጉሱ ነው ንጉሱ ነው የሚታይ ፖለቲካ ስልጣን አለ እሱ ጋ ነው ምክንያቱም ሴቱ የሚታይ እሱ ስለነበረው ነው ወደ እሱ ወሮጣ የሄደችው እሱ ይረዳል ብላ ነው የሄደችው ሌላኛው ስልጣን ደግሞ መንፈሳዊ ስልጣን ነው እዛ ጋ ኤልሳ የሚባል የእግዚአብሔር ክብር የሚገለጥበት የእግዚአብሔር ሀይል የሚታይበት ሰው ነበረ እሱን አላወቀችም ምክንያቱም የሄደችው ማጋ ነበረ ወደ ንጉሱ ጋ ነው የሄደችው እግዚአብሔር አይረዳሽም ብሏል ንጉሱ አንዳንድ ጊዜ ሁኔታዎች በጣም ሲከብዱብን ሁኔታዎች ልባችን ሲሰብሩ ሁኔታዎች የእኛን ነገር የእኛ ነገር የማይፈታ መሆን ሲጀምሩ ወደ ማን መሄድ እንደሚገባን እንኳን አናቅም ያን ጊዜ ወደ ኤልሳ መሄድ ነበረባት አላወቀችም አላወቀችም እንደሚታወቁት በብሉይ ክዳን ዘመን ሰዎች እግዚአብሔርን ለመጠየቅ እግዚአብሔርን ለመለመን በነቢያቶቻቸው በኩል ነው የሚሄዱት ዳይሬክት ወደ እግዚአብሔር የመሄድ ነገር አልነበራቸውም ለምሳሌ በሙሴ በኩል ወይም በኤልያስ በኩል ወይም ኤልሳ በኩል ይሄዱና ይጸል ያሉ እስቲ ነቢ አለ ስለዚህ ጉዳይ እኔ ስኔ እግዚአብሔርን ይጠይቅ ዘንድ እንዲው አለ ነቢ ብሎ በዚያ በኩል ነው የሚሄዱት ማለት ነው በአብዛኛው ማለት ነው እቺ ሰድ ይህንን አላወቀችም ኤልሳ የሚባል ሰው ነበረ ከእግዚአብሔር አንድ ነገር መስማት የሚችል ነገር ነበረ ግን በፊቷ የሚታየው ያ ንጉሱ ስለነበረ ወደ ንጉሱ እርዳኝ ብላ ሄደች ንጉስ መርዳት የማይችልበት ሁኔታ ተፈጥሯል በዚህ ከተማ ንጉስ ሊያግዝ የማይችልበት ሁኔታ ተከስቷል አላችሁ አንዳንድ ንጉስ የማይረዳው ነገር ይፈጣል ያሉ ባለስልጣናት ያሉ ባለ ሀብቶች ሊረዱን የማይችሉበት ሁኔታ ሁኔታዎቻችንን ብቻችን የምንጋፈጥበት ከየትኛውም ቦታ ከላይም ከታችን ምንም አይነት ፍንጭ ምንም አይነት ተስፋ ምንም አይነት ተስፋ የማይታይበት ሁኔታ ይፈጠራል ይከሰታል ያኔ እግዚአብሔር ይረዳል የምለውን እስቲ እስቲ ነገሮቻችንን እንመልከት እኔ የራሴን ነገር ልመልከት የራሴን ቁስል የራሴን ችግር ልመልከት እስቲ እናንተ እያንዳንዳችሁ የራሳችሁን ተመልከቱ የሀገራችሁን ተመልከቱ በውስጣችሁ የሚሰማው ነገር ተመልከቱ እንደው ይመስላል እግዚአብሔር የሚረዳ ይመስላል እግዚአብሔር ሊረዳ ይመስላል አይመስልም ግን በማይመስል ሁኔታ ውስጥ እግዚአብሔር ይረዳ እንዴት ነው እግዚአብሔር የሚረዳው የምለውን ከነዚህ ከሰማሪያ ሰዎችን እግዚአብሔር የረዳበትን ስትመለከቱ በጣም የሚገርመው ምራብ ሰባት ቁጥር አንድን አንድ ጊዜ ምራብ ሰባት ቁጥር አንድ እንደዚህ ይልል ኤልሳም የእግዚአብሔርን ቃል ስሙ እግዚአብሔር እንዲህ ይላል ነገ በዚህ ጊዜ በሰማሪያ በር አንድ መስፈሪያ መልካም ዱቀት በአንድ ሰቅል ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል ንጉሱም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ እንሆ እግዚአብሔር በሰማይ መስኮት ቢያደርግ ይህ ነገር ይሆናልን አለው እንዴት ይሆናል አለ ቁጥር 16 እንመልከት ደግሞ ቁጥር 16 ላይ እንደዚህ ይላል ህዝቡም ወጥቶ የሶሪያ የሶሪያውያንን ሰፈር በዘበዘ እንደ እግዚአብሔርም ቃል አንድ መስፈሪያ መልካም ዱቀት በአንድ ሰቅል ሁለት መስፈሪያ ገብስ በአንድ ሰቅል ተሸመተ እንዴት ሊሆን ቻለ ምለው የልጆቻቸውን ስጋ ቀቅሎ የሚበሉ ሰዎች ገንዘብ ካላቸው ደግሞ የእርግብ ኩስና የህያ ጭንቅላት የሚበሉ ሰዎች ከዚህ ውጪ ሌላ ነገር የሌለው ህዝብ ከዚህ ውጭ ሌላ ማጥመቂያ የሌለው ህዝብ ከዚህ ውጭ ሌላ አውድማ የሌለው ህዝብ ሌላ የገቢ ምንጭ የሌለው ህዝብ ምግብ አገኛለሁ የምልበት ምንም አይነት መንገድ የሌለው ህዝብ በጠላት የተከበበ ህዝብ እንዴት ሆኖ ነው ይህንን ዱቄት ይህንን ስንዴ ይህንን ገብስ ልበላ የቻለው ልሸምት የቻለው አራት መንገዶች አሉ እነዚህን ነው ዛሬ የምነግራችሁ ይሄ እግዚአብሔር አስደናቂ አምላክ ነው ይሄ እኛ የምናመልከው አምላክ ታምረኛ አምላክ መሆኑን ነው የምናየው እግዚአብሔር ሰውን ስረዳ እንዴት ነው በተከበበ ከተማ ሰውን ምረደው እንዴት ነው እግዚአብሔር በተከበበ ሁኔታ በተከበበ ትዳር ውስጥ ገብቶ ምንም ምንም ተስፋ በሌለበት ምረዳው አራት ዋና ዋና ነገሮች እንነጋገር መጀመሪያ እግዚአብሔር የሚልከው ቃሉን ነው ስረዳ እግዚአብሔር ሰውን እኔን ስረዳ እግዚአብሔር እናንተን ስረዳችሁ እግዚአብሔር የሚለው ነገር አለው እግዚአብሔር ቃሉን ያሰማል ቃሉን ይናገራል ተመልከቱ እግዚአብሔር እንዴት እንደረዳ እንደዚህ ነው ምለው ቁጥር አንድ ምራፍ ሰባት ቁጥር አንድ ላይ ሁለተኛ ነገስ ምራፍ ሰባት ቁጥር አንድ ላይ ኤልሳም የእግዚአብሔርን ቃል ስሙ እግዚአብሔር እንዲ ይላል አለ ይላል የእግዚአብሔርን ቃል ስሙ እግዚአብሔር እንዲ ይላል እንጀራ የለም ውሃ የለም መጥመቂያ የለም አውድማ የለም ግን የእግዚአብሔርን ቃል ስሙ እግዚአብሔር የምላችሁ ስሙ ምን ያህል እግዚአብሔር ብሎ ስጠይቁ ስሙ እግዚአብሔር እንዲህ ይላል ነገ በሰማሪያ በር አንድ መስፈሪያ መልካም ዱቀት በአንድ ሰቅል ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል ይላል እግዚአብሔር ይሄ ለማመን የሚያስቸግር ነው ይሄ እውነት ነው ብሎ ለመቀበል የሚያስቸግር ነው ምክንያቱም እንዴት ሆነው እንዴት ሆነው ስለዚህ ወንድሞቼ ለማመን የሚያስቸግር ነገር ሲሆን እግዚአብሔር አይሰራም አንበል ምክንያቱም የተናገረው እግዚአብሔር ነው ሰው አይደለምና የምናገረው እግዚአብሔር ነው ቃሉን የሰጠው እግዚአብሔር ነው ይሄ ቃሉን የሰጠው እግዚአብሔር በቃሉ የታመነ አምላክ ነው ስለዚህ እግዚአብሔር የምለውን ቃል ስሙ እግዚአብሔር ለህዝቡ የማይናገርበት ዘመን የለም ከሰማ ነው ማለት ነው በእውነት ከሰማ ነው እግዚአብሔር በተከበበ ከተማ ጨለማ በሰፍነበት ሞትና ሁከት ባለበት ከተማ እግዚአብሔር መጀመሪያ ድምፁን ያሰማ ይናገራል እግዚአብሔር ቃሉን ይሰጣል እግዚአብሔር ቃሉን ሰጥቶ እግዚአብሔር ህዝቡን ያረጋጋል መንገድ ያሳያል እግዚአብሔር ሊሆን ያለው ነገር ይናገራል እግዚአብሔር እግዚአብሔርን ስሙት ይሄ ለእግዚአብሔር ሰዎች ነው እግዚአብሔርን መስማት ለለመዱ ሰዎች እግዚአብሔርን ድምፅ መስማት ለለመዱ ሰዎች ይሄ መንገድ ነው ይሄ የእርዳታው መንገድ ነው እግዚአብሔር ቃሉን ሰጥቶ ይረዳል ቃሉን እግዚአብሔር ይሰጣል እግዚአብሔር ድምፅ አለው እግዚአብሔር ቃል አለው እግዚአብሔር ምክር አለው እግዚአብሔር ተቅሳጽ አለው ለባህሪያዎቹ ማለት ነው አንድ መጽሐፍ ነበረ አንድ መጽሐፍ አነብ ነበረ ጉላም የሚባል መጽሐፍ በኢቫንጀሊካል ቴዎሎጂካል ኮሌጅ በሚማርበት ጊዜ ይሄ ሰው በሁለተኛው አለም ጦርነት ጊዜ የጃፓን አየር ወለድ የሆነ ሰውን ይሄ ሰው ልክ ጦርነቱ ወደ ማብቃቱ አካባቢ ሲሄድ ከተማው ከተመታ በኋላ ከጓደኞቹ ጋር እየገባ ባንክ ይዘርፍ ነበረ ሰዎች ቤት ይዘርፍ ነበረ ያገኘውን እየመታ የወስድ ነበረ በጣም ጨካኝ ሰው ነው በሌላ ከክርስትና ውጭ የሆነ እምነት ያለው ሰው ነው በኋላ አንድ ቀን አንድ ቦታ ሲሄድ በመሳሪያ ተመቶ አንድ ቤት ዝም ብሎ በቃ ጋደል ያለ ቤት ውስጥ ሰው የሚገባ የሚወጣ የሚመስል አይነት እግር ኮቴ የሄደበት ያያል በሮች አለውት ከዛ ወደ ቤቱ ይጠጋና ያንን በት ረቅጦ በእግሩ ረቅጦ ወደ ውስጥ ይገባል ወደ ውስጥ ሲገባ ቤት ውስጥ ሶስት ሰዎች ያገኛል አንዷ የ15 ዓመት ልጅ ነች ሁለቱ ደግሞ አዋቂ ወንዶች ናቸው ስለዚህ እነዚህን ሰዎች ጎትቶ ያወጣቸዋል እና ሰዎች ፈሩ በጣም ፈሩ ስለዚህ ምን ይላችኋል እናንተ ምንድናችሁ የዚህ አይነት ሃይማኖት ተከታዮች ናችሁ ብሎ ሲጠይቃቸው እነሱ የዛ ሃይማኖት ተከታይ ያለ መሆናቸውን ነገሮ ክርስቲያኖች መሆናቸውን ነገሩት ስለዚህ ወደዚያ ሃይማኖት እምነታቸውን እንዲቀይሩ ይጠይቃቸዋል ጠይቅ እኛ እምነታችን አንቀይርም እምነታችን አንቀይርም በቃ እኛ ጌታን ኢየሱስ ክርስቶስን አምነነዋል ጌታን እንትከተለዋለን ያ ነብሳችን ቢሞት እንኳን ህይወታችን በእግዚአብሔር ዘንድ ህያው ነው የሚሆነው በጌታ ዘንድ ህያዋነን ምናምን ብለው እንቢ ስለዚህ ልጅቷ የ አምስት ዓመት የሚሆናት ልጅ እኛ ጌታን ኢየሱስን አንተውም አለች እምነታችን አንቀይርም አለች ስለዚህ እነዚህ ምን ይላሉ ኦኬ እምነትሽን የማትቀይር ከሆነ አንቺ የማትቀይር ከሆነ እነዚህን ሰዎች እንገልና አንቺን ጥለንሽ እንሄዳለን አሉ ኦኬ እና አንበረከኳቸው አንበረክከን አለ ራሱ ነው የሚጽፈው አንበርክከል ልንገድል ስንል ልንተኩ ስንል እቺ ልጅ ምን አለች አንድ ደቂቃ ስጡን አንድ ነገር ለመናገር ደቂቃ ስጡን አለች ስለዚህ ምንድነው ነው ያደረገችው ተንበረከከችና እንዲህ አለች ጌታ ኢየሱስ ሆይ በቃልህ እስከ አለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር እሆናለሁ ብልሃል ዛሬ ቃል ፈጽም አለች ልክ እችን ቃል ተንበርክካ ነው እጇን ዘርግታ እንደዚህ ስትል ባለንበት ክፍል ውስጥ በኮርኒሱ ከአንድ ማዕዘን በኩል አንድ አለወሎ የሚመስል ብርሃን አየናል ያ ብርሃን እየሰፋ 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 መጣና ሸፈነናል ልክ ስሸፍን ራሳችን መቆጣጠር አቃት መሳሪያን ቁጭ ያደረግናል የያዝነውን ከባንክ የዘረፍነውን ገንዘብ ምናምን ነበረ በኮሮጆ የያዝ ያን ሁሉ ዘረገፍን በፊታችን ከዛ በኋላ ምን አልን ምንድን ነው ከእናንተ ጋር ያለው ብለን ጠየቅናል እና ሰውነታችን በላብ ላብ በላብ ሆኗዋል አለ ሰውነታችን ይንቀጠቀጣል በዚያን ጊዜ ስለዚህ እነዚህ ሰዎች እጃቸውን እንደዘረጎ የሚሆነው ነገር እነሱ አያዩም ልጅቷም አታይም ግን ምንድን ነው የሆነው ብለን ጠየቅ ናቸው ማን ነው ከእናንተ ጋር ያለው ምንድ ነው ከእናንተ ጋር ያለው ብሎን ጠየቅ ናቸዋል ከዛ ምን አሉ እኛ ጋር ያለው አለም ካለው ይበልጣል እኛ ጋር ያለው ኢየሱስ ክርስቶስ ይባላል አሉ ከዛ እጃችንን አንስተን ያንቀን ጌታን ተቀበሉ አለ ጉላም ራሱ ነው አውቶባዮግራፊውን ሁኔጻ እስከ አለም ፍጻሜ ድረስ ሁልጊዜ እኔ ከእናንተ ጋር ነኝና ቃልህን ፈጽም ብላ የጩዎቹን ጩኸት እግዚአብሔር ሰማ ያ የጭንቅ ጊዜ ነው ያ የተከበቡበት ጊዜ ነው ያ የጨለማ ጊዜ ነው ያ ከባድ ጊዜ ነው ያ የሞት ጊዜ ነው ልነሱ ግን እግዚአብሔር ከቃሉ ጋራ ቆመ ማለት ነው ይህንን የሚመስል ብዙ ነገር ሊነግራችሁ ይችላሉ ዛሬ ወገኖቼ እግዚአብሔር ቃል የማይሰራ እንዳይመስለን ኤልሳ እያለ ያለው የእግዚአብሔርን ቃል ስሙ እግዚአብሔር ለእናንተ የምለው ስሙ እግዚአብሔር እንዲህ ይላል አል ብሎ በጨለማ ውስጥ በዛ በችግር ውስጥ በተከበቡት ሁኔታ ውስጥ እግዚአብሔር ቃሉን ሰጥቶ ህዝቡን ይረዳቸው ነበረ አንደኛው መልእክት ነው ወገኖቼ ዛሬ እንደዚህ ይላለሁ ዛሬ ምንድን ነው እግዚአብሔር ከቃሉ እግዚአብሔር ምንድን ነው ለእኔ የምለኝ እግዚአብሔር ለይወት ምንድን ነው የሚለኝ እስቲ በመልእክት አሁን እንኳን ይህ እግዚአብሔር ቃል ሲትስሙ እግዚአብሔር ምንድን ነው ለእኔ የምለኝ ሰዎች መጥተው ሲያነቡላችሁ ወይ ደግሞ እናንተ ገልጣችሁ የእግዚአብሔርን ቃል ሲታነቡ ወይም በዩቱብ ሊሆን ይችላል ወይም ፌስቡክ ሊሆን ይችላል የሚዲያ ዘመን ነው ወይ ደግሞ በጉባኤ ስትሰሙ ሊሆን ይችላል ወይም በባይብል ስተዲ ሊሆን ይችላል እግዚአብሔር ላለንበት ሁኔታ ድምፅ አለው እግዚአብሔር ቃል አለው የምናገር አምላክ ነው እግዚአብሔር ይህንን ልትሰሙ ይገባል እግዚአብሔር የተባረከ ሁለተኛው የመጀመሪያው እግዚአብሔር በተከበበ ከተማ ሰውን የሚረዳው ቃሉን በመላክ ነው ቃሉን በመስጠት ነው ሁለተኛው ፈጥኖ ነው እግዚአብሔር የሚረዳው ፈጥኖ በጣም የሚገርመው ነገር እግዚአብሔር መርዳት ሲጀምር የሚከለክለው የሚያግደው የለም ፈጥኖ ነው እግዚአብሔር የሚረዳው ፈጥኖ መርዳት የሚችል አምላክ ነው እግዚአብሔር ተመልከቱ እንደዚህ ነው የምለው ኤልሳ የእግዚአብሔርን ቃል ስሙ ካለ በኋላ ነገ በዚህን ሰዓት ይሄ ለነሱ በጣም ፈጣን የሆነ ቀጠሮን ምን ያ ነገ በዚህን ሰዓት በሰማሪያ በር አንድ መስፈሪያ መልካም ዱቀት በአንድ ሰቅል ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል አለ ይሄም እንዴት ሊሆን ይችላል እንግዲህ ይህን ለመሸመት መሸመቱ ጋር ከመድረሱ በፊት መታረስ አለበት እርሻው መዘራት አለበት ዝናብ መውረድ አለበት ይሄ የኛ ካልኩሌሽን ነው የሚነግራችሁ እንደገና ደግሞ ወደ መከር መምጣት አለበት ፍሬን ማፍራት አለበት ከዛ መታጨት አለበት ከዛ መወቃት አለበት ይሄ እስኪሆን ድረስ ጊዜ ይወስዳል ከላይ ሰማይ ካልተከፈተ በስተቀር ያለው ሰውየው ለዚህ ነው ሰማይ ካልተከፈተ በስተቀር መስኮት ከፍቶ እግዚአብሔር ከላይ ካላፈሰሰ በስተቀር ነገ እንደት ሊሆን ይችላል አሁን ተገበናል መውጣት አንችልም መግባት የሚችል የለም እንዴት ሆኖ እግዚአብሔር ታምረኛ ነው የሚባለው ለዚህ ነው እግዚአብሔር ታምረኛ ነው የተቆለፈ ነገር ውስጥ ግን አንድ የሆነ ተስፋ የሚናገር ነው እግዚአብሔር የሆነ በተዘጋ ነገር ውስጥ የሆነ ተስፋ የሚናገር ነው እግዚአብሔር ስለዚህ ሰውዬው ሰውየው ያለው ነገር እኮ እንደዚህ የሚያስብል እኮ ነው እኛም ብንሆን እንላለን ለምሳሌ አንድ ነቢ ተነስቶ አንድ ሁኔታ ውስጥ የማይመስል ነገር ብናገር እኛ የራሳችን ካልኩሌሽን ካልኩሌት እናደርግና በራሳችን ስሌት እናስቀምጠውና ሊሆን አይችልም እንላለን እግዚአብሔር ከኛ ካልኩሌሽን በላይ እኮ ነው እግዚአብሔር ከኛ እውቀት በላይ ነው እግዚአብሔር ከኛ ግምት በላይ ነው እንዴት ሊሆን ይችላል እያል ነው እየተናገረ ይረዳል እግዚአብሔር እንዴት እንዴት እርሱ እኮ ነፋ ሳይኖር ደመና ሳይኖር ዝናብ የሚያዘንብ ኮ ነው እግዚአብሔር እሱ እኮ እግዚአብሔር በምድረ በዳ እንጀራን የሚያበላ ነው እግዚአብሔር እርሱ እኮ እግዚአብሔር ማን ነው ሲባል አለት ሰንጥ ውሃ የሚያጠጣ ነው እግዚአብሔር ስለዚህ አሁን በዚህን ጊዜ ገብስ መስጠት ለእግዚአብሔር ምኑ ነው ይሄ በሰው አይቻልም ይሄ በነገስታት አይቻልም ለእግዚአብሔር ግን ይቻላል ስለዚህ ነገ ፈጥኖ እግዚአብሔር ዛሬ እንግዲህ አሁን ዛሬ ስንሳ በዚህን ጊዜ ነገ በዚህን ሰዓት በ24 ሰዓት ውስጥ ማለት እኮ ነው ያሁን ደግሞ በ24 ሰዓት ውስጥ ገብስና ስንዴ ቀየት ይመጣል በ24 ሰዓት ውስጥ ገብስና ስንዴ እንዴት ተደርጎ ይመጣል ለመፍጨት እንኳን ያለ ከጎተራ ለማውጣት እኮ 24 ሰዓት አይበቃም እግዚአብሔር ታምረኛ ነው ወገኖች ሰዎችን መርዳት ሲፈልግ እግዚአብሔር ታምረኛ ነው ተስፋን ይሰጣል ፈጥኖ እግዚአብሔር ይፈርዳል ፈጥኖ እግዚአብሔር ይረዳል መርዳት ከጀመረ ማለት ነው የእግዚአብሔር ጊዜው ከደረሰ ማለት ነው የሰዎች አለመኖር የስንዴ አለመኖር የጎተራ አለመኖር የባንክ አለመኖር የገንዘብ አለመኖር የረዳት አለመኖር እግዚአብሔርን ከመስራት አይከለክለው ምክንያቱም እግዚአብሔር ከእነዚህ ሁሉ በላይ ነዋ እነዚህ እኛን ነው የሚያግዱት በእነዚህ የተሸበብነው እኛንን እግዚአብሔር ግን ከዚህ ሁኔታዎች ሁሉ ውጪ ነው ማለት በዚህ አይነት ሁኔታ እግዚአብሔር ፈጥኖ ይረዳል ጌታ ኢየሱስ ክርስቶስ ሲያስተምር እንዲያለ አለ እግዚአብሔርን የማይፈራ ሰውን የማያፈራ አንድ ዳኛ ነበረ አንዲትም ደግሞ መበለት ነበረች ይላል ስለዚህ ከባለ ጋራ የጋራ ፍረድልኝ እያለች ብዙ ጊዜ ወደ ዳኛው እየመጣች ጨቀጨቀችው ነዘነዘችው ስለዚህ እቺ ሴት ወደ ዳኛው መምጣት ህጉ አይፈቅንም በዚያን ጊዜ የነበረው ህግ መበለት ናት ሴት ናት ስለዚህ በዚያን ጊዜ የነበረው ባህልና ህጉ አንድ ሴት ወደ ፍርድ ቤት መታ መከራከሪያ አትችልም ወይ ባሏ ወይ ወንድ ልጇ ወይ ወንድሟ ስለ እሷ መከራከር የሚችለው እቺ ሁሉም የላትም ልጅም የላትም ወንድም ባልም የላትም ስለዚህ እሷናት የምትመጣው እንዴት ነው የሚሰማው ዳኛው ደግሞ እግዚአብሔርን የማይፈራ ሰውን የማያፍር ነው ግን አንድ ቀን እንዲህ ያለ ምንም እግዚአብሔርን ባልፈራ ሰውንም ባላፍር እቺ ሴት እየመጣች እንዳታውከኝ እፈርድላት አለሁ ብሎ ፈረደላት ካሌ በኋላ ኢየሱስ ክርስቶስ እንደዚህ አለ በፊቱ ለሚተጉ ምርጦቹ እግዚአብሔር አይፈርድላቸው ምን ብሎ ካሌ በኋላ እርሱ ፈጥኖ ይፈርድላቸዋል እግዚአብሔር ፈጥኖ ይፈርዳል እግዚአብሔር ፈጥኖ ይረዳል እግዚአብሔር ፈጥኖ ይደርሳል ይህንን ነው ከዚህ ክፍል የምንመለከተው አንደኛው ይሄ ነው የመጀመሪያው እግዚአብሔር ቃሉን በመስጠት ይረዳል ሁለተኛ እግዚአብሔር ፈጥኖ ይረዳል ሶስተኛው ሀሳቤ ጋር ሊግባ ሶስተኛው ሀሳቤ ጋር ስንመጣ እግዚአብሔር ባልተጠበቀና ባልተገመተ መንገድ ነው የሚረዳው ይህንን ነው በጣም በጣም የሚያስደንቀኝ ይህንን ነው እግዚአብሔር ባልተገመተና ባልተጠበቀ መንገድ ህዝቡን ይረዳል ህዝቡን ባልገመተው መንገድ ነገስታትን በማይገምቱበት መንገድ ንጉሱን ባልገመተው መንገድ በከተማ ውስጥ ያሉ ሰዎችን ባልገመቱበት መንገድ እግዚአብሔር እርዳታን አመጣ ቁጥር ሶስት ምዕራብ ሰባት ቁጥር ሶስትን ተመልከቱ በበሩም መግቢያ አራት ለምጻሞ ሰዎች ነበሩ እርስ በርሳቸውም እስክንሞት ድረስ በዚህ ለምን እንቀመጣለን ወደ ከተማ እንገባ ዘንድ ብንወድድ ራፍ በከተማ አለ በዚያ እንሞታለን ከዚያም በዚህም ብንቀመጥ እንሞታለን እንግዲህ ኑ ወደ ሶርያውያን ሰፈር እንሽሽ በህይወት ቢያኖሩን እንኖራለን ቢገድሉም እንሞታለን ተባባሉ ጨለምለም ባለ ጊዜ ወደ ሶርያውያን ሰፈር ይሄዱ ዘንድ ተነሱ ወደ ሶርያውያንም ሰፈር መጀመሪያ ዳርቻ በመጡ ጊዜ እንሆ ማንም አልነበረም ቁጥር ስድስት የሶርያውያን እግዚአብሔር ለሶርያውያን የሰረገላና የፈረስ ብዙ ጭፍራት ድምፅ አሰምቶ ነበር እርስ በርሳቸውም እነሆ የእስራኤል ንጉስ የከጥያውያንና ግብፃውያንን ነገስታት ቀጥሮ ብናል ይባባሉ ነበር ስለዚህ ተነስቶ በጨለማ ሸሹ ድንኳኖቻቸውና ፈረሶቻቸውን አዮቻቸውን ሰፈሩን እንዳለ ትተው ነብሳቸውን ያድኑ ዘንድ ሸሹ እነርሱም ለምጻሞቹ ከነዚህም ለምጻሞቹ ወደ ሰፈሩ መጀመሪያ ዳርቻ በመጡ ጊዜ አንድ ድንኳን ገብስ አንድ ድንኳን ገብቶ በሉ ጠጡም ከዚያም ወርቅና ብር ልብስም ወሰዱ ሄዶም ሸሸጉ ተመልሰውም ወደ ድንኳኑ ገቡ ከዚያም ደግሞ ወስደው ሸሹ ሸሸጉ ይላል እግዚአብሔር ቃል ወስደውም ሸሸጉ እዚህ ተመልከቱ እነዚህ ለምጻሞች የተባሉ ሰዎች ወደ ከተማ ለመግባት ከመጀመሪያውም ከለምጽ ምክንያት የተከለከሉ ናቸው ለምጽ ያለበት ሰው እርኩስ ነው ተብሎ ስለሚታሰብ በመጽሐፍ ቅዱስ ውስጥ ከአርባ ጊዜ በላይ ስለ ለምጻሞች ተጠቅሷል ስለዚህ እነዚህን ለምጻሞች በከተማ ውስጥ መኖር ያልቻሉበት ምክንያት ከከተማው ተገልሎ መጥቶ ከተማ መግቢያ በር ላይ ተቀምጠዋል ገለልተኞች ናቸው የተገለሉ ሰዎች ናቸው ምክንያቱም ለምጽ ያለበት ሰው እንደው ለምጽ ካለ ወደ ሄዶ ለካይን ሲያሳይ ለምጽ እንዳለበት ከታወቀ ኢሚዲየትሊ ከሰዎች መለየት አለበት ካይን ከሆነ የኪነት ስራውን ትቶ ንጉስ ከሆነ ሚሬልዝ ከቤተ መንግስት መውጣት አለበት። ምክንያቱም ይሄ የኃጢአት ውጤት ተብሎ ስለሚታሰብ ርኩሰት ተብሎ ስለሚታሰብ እንዲሁም ከሰዎች እርቆ ነው መቀመጥ ያለባቸው ምክንያቱም እርኩሳን ይባላሉ እነዚህ ሰዎች እነሱ የነኩት እነሱ የለበሱት ሁሉ እርኩስ ተብሎ ስለሚታሰብ ስለዚህ ከከተማ ሸሽተው ዳር ላይ የተጠቀመጡ ሰው እነሱን እግዚአብሔር ተጠቀመባቸው ማለት ነው በእነሱ በኩል መንገዱን እግዚአብሔር ከፈተ አይገርማችሁም ህዝቡ የሚጠብቀው ከንጉሱ ነው ተመልከቱ እዚህ ሴትያ ንጉሱ ነው እርዳኝ ብላ እያለች ያለችው ንጉሱ ለራሱ ያያ ጭንቅላት ይበላል ንጉሱ ለራሱ እርግብ ኩስ ነው የሚበለው ሌላ ነገር የለውማ እሱ መርዳት አልቻለም ግን እግዚአብሔር ንጉስ መርዳት ያልቻለውን ህዝብ ለመርዳት ለምጻሞቹን በህዝቡ የተናቁትን በህዝቡ የተጠሉትን በህዝቡ የተገለሉትን ሰዎች እግዚአብሔር ሲያስነሳ ትመለከታላችሁ ከዚያ እነዚህ ሰዎች ተነስተው ወደ ከተማ ብንሄድ ራብ እዚህ ብንቀመጥ ራብ እንሞታለን ስለዚህ ወደ ሶርያውያን ሰፈር እንሄድና ምን እናድርግ በቃ ካኖሩን እንኖር ከገደሉን እንዳ እንሞት ብለው መሄድ ጀመሩ ወደ ሶርያውያን ሰፈር የመጀመሪያውን ዳርቻ በረገጡ ጊዜ ሶርያውያን ሮጡ ከተማውን ትተው ማለት ነው ከዛ ወደ ድንኳናቸው ገቡ መጀመሪያው ድንኳን ሲገቡ ያገኙትን ሁሉ ወሰዱ ከዛ ተመልሶ ሄዱ አመጡ ሸሸጉ ከዛ በሉ ጠጡ ዛ በኋላ ምን አሉ ዛሬ የደስታ ቀን ነው መዘግየት የለብንም ዛሬ የመልካም ዜና የምስራጭ ቀን ነው እንግዲህ ዝም ብንል እስከምነጋ ዝም ብንል በደለኞች እንሆናለን ብለው ወደ ከተማ ሄደው ነገሩን አወሩ ተናገሩ ከዛ የከተማው ህዝብ መጥቶ ሲገባ በቃ ከተማው በሙሉ ሰፈሩ በጠቅላላ ድንኳኑ በሙሉ ልብሱ ጨርቁ ወርቁ ስንዴው ገብሱ ዱቀቱ በሙሉ አለ ያንንን ወሰደ ህዝቡ ሶርያውያን ግን የሉም ህዝቡን የህያ ጭንቅላት እያስበሉ ሶርያውያን ህዝቡን የህያ ጭንቅላት ብቻ የእርግብ ኩስ ያስበሉ ሶርያውያን ህዝቡን ልጆቻቸውን አርደው እንድበሉ ያደረጉ ሶርያውያን ነገር ግን ሰፈሩን ሄደዋል ስለዚህ ምን አደረጉ እግዚአብሔር ቃል እንደተናገረው እነዚህ የሶርያውያን ሰፈር ገብቶ የበዘበዘው ህዝብ እህሉን ይዞ መጥቶ በሶማሪያ በር ላይ መሸመት ጀመረ መሸጥ ጀመረ መብላት ጀመረ ተመልክቶ ከቁጥር 16 ጀምሮ ያለውን እንመልከት ህዝቡ መጥቶ የሶርያውያንን ሰፈር በዘበዘ እንደ እግዚአብሔርም ቃል ይላል የትኛው ነው እንደ እግዚአብሔር ቃል ቁጥር አንድ ላይ የተጠቀሰው ቃል ማለት ነው እንደ እግዚአብሔርም ቃል አንድ መስፈሪያ መልካም ዱቀት በአንድ ሰቅል ሁለት መስፈሪያ ገብስ በአንድ ሰቅል ተሸመተ ንጉሱም ያንንን እጁን ይደግፈው የነበረውን አለቃ በሩን ይጠብቅ ዘንድ አቆመ ህዝቡም በበሩ ረገጠው ንጉሱም ወደ እርሱ በወረደ ጊዜ እግዚአብሔር ሰው እንደተናገረው ሞተ ይላል ምክንያቱም ህዝቡ ያንን ይህን ለመሸመት በሚጣደፍበት ጊዜ በሚጋፋበት ጊዜ እሱን አምጥቶ ተራ እንዲያስጠብቅ ነው ያቆመው ህዝቡ ተራውን ጠብቆ መቶ እህሉንም ዱቀቱንም እንድወስ አድርግ ብሎ ስል ይሄ የተራበው ህዝብ ስር ዋሯት ስጋፋ እሱን ጥሎት ረጋገጡ ከዛ ማውት አንተ ያብሎታል ቁጥር ሁለት ላይ እግዚአብሔር የሰማይ መስኮት ቢያደርግ ይን ይሆናልን ብሎ ስለው እርሱ ምናለ እንሆ በአይኒታ ያለ ግን ከዛ አትቀምስም እግዚአብሔር ሲሰራ እንደዚህ ይሆናል ብሎ ስለነበረ በአይኑ አየ አልቀመሰም ሰው ያን ነው ያደረገው ወገኖች የእግዚአብሔር ቃል እግዚአብሔር ስራ የእግዚአብሔር ታምራት በጣም አስደናቂ ነገር ነው በተከበበ ከተማ የሚያስደንቅ ሚረቱን በእኔ የገለጠ እግዚአብሔር ይመስገን በተከበበ ከተማ እግዚአብሔር እርዳታን ሲያደርግ የመጀመሪያ ቃሉን ይሰጣል ሁለተኛ ፈጥኖ እግዚአብሔር ይደርሳል ሶስተኛ ያልተጠበቁትን ሰዎች ያልገመትናቸውን ሰዎች ካልጠበቅነው አቅጣጫ ነው እግዚአብሔር እርዳታን ይምልከው ከላይ ስንጠብቅ ከታች ሊሆን ይችላል ከግራ ስንጠብቅ ከቀኝ ሊሆን ይችላል ከቀኝ ስንጠብቅ በግራ በኩል እግዚአብሔር ሊያመጣ ይችላል ምክንያቱም የእግዚአብሔር መንገድ እንደኛ መንገድ አይደለም የእግዚአብሔር ችሎታ እንደኛ ችሎታ አይደለም እኛ እንደምንያይ እግዚአብሔር አያይም እግዚአብሔርን መጠበቅ ብቻ ነው ያለብን አራተኛውና የመጨረሻው እግዚአብሔር ህዝቡን እንዴት ነው የሚረዳው እንደዚህ አይነት ክፉ በሆነ ሁኔታ ውስጥ እንደዚህ አይነት አስቸጋሪ በሆነ ሁኔታ ውስጥ እንዴት ነው የሚረዳው ሲባል ለጠላቶች ድምፅን በማሰማት እግዚአብሔር ለህዝቡ የሚያሰማው ድምፅ አለው እግዚአብሔር ለጠላቶች የሚያሰማው ድምፅ አለው ወገኖች በጣም አስደናቂ ነገር ነው ለህዝቡ ምንድን ነው ያለው ለህዝቡ ምራፍ ሰባት ቁጥር አንድ ላይ የእግዚአብሔርን ቃል ስሙ እና ያለው የእግዚአብሔር ድምፅ ይሄ ነው በእግዚአብሔርን ቃል ስሙ እንግዲህ ነገ በዚህን ጊዜ በሰማሪያ በር አንድ መስፈሪያ መልካም ዱቀት በአንድ ሰቅል ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል ይሄ ለህዝቡ የሆነው ድምፅ ነው የእግዚአብሔር ድምፅ ነው ለጠላቶቹ ለሶሪያውያን ደግሞ እግዚአብሔር ያሰማው ድምፅ አለ ወደ ሶሪያውያን ያሰማው ደግሞ እንደዚህ አይነት የሚያጽናና መልእክት አይደለም አይዟችሁ ነገ እንደዚህ ይሆናል ነገ እንደ ይሸመታል ሰማሪያ ነጻ ትወጣለች የምለውን አይደለም ያሰማው የብዙ ጭፍራ ድምፅ የሰረገላና የፈረስ ድምፅ የብዙ ጭፍራ ድምፅ ነው እግዚአብሔር ያሰማው እነዚህ ሶርያውያን ልክ ለምጻሞቹ ወደ እነሱ ሰፈር መጀመሪያ ስረቅጡ የፈረስ የሰረገላ የብዙ ጭፍራ ድምፅ ሰሙና የለም ፈረስ የለም ጭፍራ የለም ሰረገላ የለም ግን የሰረገላ ድምፅ ሰሙ ምንም የለም ግን ሰሙ ይላል የሆነ ነገር እግዚአብሔር ያስሰምቷቸዋል ስለዚህ የእስራኤል ንጉስ ሌሎችን ነገስታት ቀጥሮ አምጥቶብናል ብለው ድንኳናቸውን ጥለው ሸሹ ይላል እግዚአብሔር ቃል ተመልከቱ እግዚአብሔር ሁለት አይነት ድምፅ ነበረው አንደኛው ለህዝቡ የሚያሰማው ድምፅ ሁለተኛው ለጠላት የሚያሰማው ድምፅ እግዚአብሔር ለእኔና እናንተ ዝም አለ ማለት እግዚአብሔር በዚህ አይነት ሁኔታ ውስጥ መቶ ቶሎ አልረዳንም ማለት አያየንም አይመለከትም ጠላቶች ስረቅጡ ወራሪዎች ሲወሩ ዘራፊዎች ሲዘርፉ ገዳዮች ሲገድሉ እግዚአብሔር ዝም ብሏል ማለት አይደለም እግዚአብሔር ለነሱ የሚያሰማው ድምፅ አለ እነዚህ ሶርያውያን የሰሙትን የፈረስና የሰረገላ ድምፅ የብዙ ጭፍራ ድምፅ ህዝቡ የሰማሪያ ህዝብ አልሰማም የሰማሪያ ህዝብ የሰሙትን ያንን ድምጽ ደግሞ ሶሪያውያን አልሰሙም ሶሪያውያን ሰምተው ቢሆን ኖሮ ዱቀት አይፈጩም ነበር ሶሪያውያን ሰምተው ቢሆን ኖሮ ስንዴ አይወቁም ነበር ምክንያቱም መተው እነዚህ ይወስዳሉ ብሎ ግን አልሰሙም ይሄ ይ ሁልጊዜ ይህንን ማሰብ መቻል ነው ብላል እንዲሁም በመጽሐፍ ቅዱሳችን ውስጥ አለ ያይቆብ በላባ ቤት ሀያ ዓመት ከቆየ በኋላ እግዚአብሔር ጊዜ ሲደርስ ከ20 ዓመት ቆይታ በኋላ መቼም በ20 ዓመት ደሞዙ 10 ጊዜ ተቀያይሮበት በ20 ዓመት ውስጥ የቀን አሩር የሌለት ቁርበላኝ በላኝ እያለ ያንን እየተናገረ ከነበረበት ሁኔታ ወጥቶ ሲመጣ ላባ ተከተለው ይላል ላባ ሲከተል እግዚአብሔር በያዕቆብና በላባ መካከል ጣልቃ ይገባና ምን አለ ባሪያን ያዕቆብን በክፉ እንዳትናገረው ተጠንቀቀለው ባሪያን በክፉ እንዳትናገር ተጠንቀቅ ብሎ ስል ያይቆብ አልሰማም ላባ ብቻ ነው ይህንን የሰማ ያቆብ አልሰማ እግዚአብሔር ስለ ህዝቡ ምን እየሰራ እንደሆነ ህዝቡ አያቅ ምን እየተናገረ እንደሆነ ምን እየተሟገተ እንደሆነ ከጠላቶቻቸው ጋር እግዚአብሔር እየተፋለመ እንደሆነ ህዝቡ አያቅ ስለዚህ ምን እንላለን እኛም አናቅም ስለዚህ እግዚአብሔር የተወን ዝም ያለን ይመስናል እግዚአብሔር ዝም አላለም እግዚአብሔር በስራ ላይ ነው እግዚአብሔር ዝም አይልም ሰዎች ይሄያ ጭንቅላት ይብሉ እንጂ የእርግብ ኩስ ይብሉ እንጂ ልጆቻቸውን አርዶ ይብሉ እንጂ ያ ማለት እግዚአብሔር ዝም ብሏል ማለት አይደለም እግዚአብሔር ስራ እየሰራ ነው ስራ እየሰራ ነው ሁለት ስራ ሰርቷል እግዚአብሔር በዚያ ጠላቶች መንደር የመጀመሪያው እግዚአብሔር ምን አድርጓል ለሶሪያውያን የፈረስ የሰረገላ የብዙ ጭፍራ ድምፅ አሰምቷል ይሄ አንዱ ነገር ሁለተኛ ድምፁን ከማሰማቱ በፊት እግዚአብሔር ሶርያውያንን የሰማርያውያንን ስራ አሰርቷል ምንድ ነው ያሰራው ተመልከቱ እዚህ ክፍል ላይ የእግዚአብሔር ቃል እንደምናገረው ሰዎች መጥተው ድንኳን ውስጥ ገብተው ዱቄትን ወሰዱ እህል ወሰዱ ይላል ዱቄቱን ማን ነው የፈጨው እህሉን ማን ነው የወቀው ብላችሁ ብትሉ ሰማርያውያን ናቸው እነዚህ ሶርያውያን ናቸው ይሄ እየወቁ ፓክ ያደረጉ ይህል እየፈጩ ፓክ እያደረጉ በጆኒያ ወይም ደግሞ በሆነ በሚትሉ በሏቸው በማስፈሪያ እያስቀመጡ እያስቀመጡ ድንኳናቸው ውስጥ ከምረዋል ለራሳቸው መስሏቸው ነው ግን እግዚአብሔር ያስፈጫቸው ነበር ለራሳቸው መስሏቸው ነው ግን እግዚአብሔር ያስወቃቸው ነበር ይህል ሊያስወቃው ሲንዴ ያስፈጨው ዱቀት ያስፈጫው ለህዝቡ እግዚአብሔርም አንዳንድ ጊዜ አናውቅም እግዚአብሔር ለእኔና ለእናንተ እየተዋጋ እንደሆነ አናውቅም ግን እናስበው ዛሬ ቆመን ነገሮች ከባድ ቢሆን ከተማ ሲከበብ ጤና ሲከበብ ኑሮ ሲከበብ አገልግሎት ቤተክርስቲያን ትከበባለች ቤተክርስቲያን ሲከበብ ያች ቤተክርስቲያን ትጠፋለች ስትባል ያኔ እግዚአብሔር ፊት በተከበበ ከተማ የሚያስደንቅ እርዳታውን እግዚአብሔር ያደርጋል ማለት መቻል ይኖርብናል እግዚአብሔር ያንኑን እርዳታ እንዴት ያደርጋል የመጀመሪያው እግዚአብሔር ቃሉን በመስጠት አራት ነገሮችን ነው ያየነው እግዚአብሔር ቃሉን ይልካል ቃሉን እንስማ ድምፁን እንስማ ወደ ቃሉ እንመለስ ቃሉን እንፈልግ በዛ ውስጥ እግዚአብሔር ጋይዳንስ አለ አመራር አለው። ሁለተኛ እግዚአብሔር ፈጥኖ ይረዳል ቀን አለው እግዚአብሔር ስለዚህ በቀኑ በሳቱ ፈጥኖ እግዚአብሔር ሳይዘገይ እግዚአብሔር ይረዳል እንደምረዳ እንተማመንና እንቁም በእግዚአብሔር ፊት የመጀመሪያው ሁለተኛው ይሄ ሶስተኛው እኛ በምን ጠብቀው መንገድ አይደለም እግዚአብሔር ባልጠበቅነውና ነውና በማንገምተው መንገድ መጥቶ እግዚአብሔር ይረዳል ሰውን እግዚአብሔር ስረዳ ባልተጠበቀ መንገድ ነው ከነቢያት ስንጠብቅ ከሌላ ከላይ ስንጠብቅ ከታች ከነገስታት ስትጠብቁ ከለምጻሞች በኩል እግዚአብሔር መንገዱን ያዘጋጃ ስለዚህ እግዚአብሔርን እንጠብቀው መንገዱን እንከተል አንዳንድ ጊዜ የማንጠብቃቸው ነገሮች የማንገምታቸው ነገሮች ክብር የማንሰጣቸው ነገሮች እግዚአብሔር ስለሚጠቀም በዚያ ምክንያት የእግዚአብሔር ሀሳብ እንተላለፋለን ከእግዚአብሔር መሆኑና አለመሆኑ እንለይ እንጂ የነገሩ ትልቅነትና ትንሽነት አይደለም እግዚአብሔር በትንሽ ነገር ትልቅ ስራ መስራት ይችላል እግዚአብሔር በተናቁት የከበረ ነገር መስራት የሚችል አምላክ ነው በማንፈልገው መንገድ ህነን እግዚአብሔርን ሀሳብ ልናገኘውን እንችላለን ይህን ነው ማለት ነው ይሄ ሶስተኛው ነጥባችን ስለዚህ እግዚአብሔርን ሐሳብ የእግዚአብሔርን ፈቃድ እንከተል እንጂ እግዚአብሔር ይሰራል አራተኛው እና የመጨረሻው እግዚአብሔር ለጠላቶቻችን ድምጽ አለው እግዚአብሔር ለኛ ብቻ አይደለም ለጠላቶቻችን ለኛ የማጽናናት ቃል ለጠላቶቻችን የፈረስን ድምፅ የሰረገላን ድምጽ በማሰማት ህዝቡን ይረዳል ማለት ነው። እንዲህ አይነት ጥበበኛ አምላክ ነው እግዚአብሔር። እንዲህ አይነት ድንቅ አምላክ ነው እግዚአብሔር ሰማሪያን ከተማ እንዲህ አድርጎ ነው እግዚአብሔር ይረዳል ዛሬስ እና እናንተን በእንዲህ ሁኔታ መርዳት ይችላል አው እግዚአብሔር ይችላል እግዚአብሔር መንገድ አለው እግዚአብሔር ቃል አለው እግዚአብሔር ጊዜ አለው እግዚአብሔር ድምፅ አለው ዛሬ በዚህ ጊዜ ላካፍላችሁ የፈለግኩት ይህንን ነው ስለዚህ ይህንን እንድናስበው እፈልጋለሁ በተከበበ ከተማ የሚያስደንቅ ምረቱን በእኔ ያደረገ እግዚአብሔር ይመስገን በተከበበ ከተማ የሚያስደንቅ እርዳታ በእኔ ያደረገ እግዚአብሔር በሌላ ሰው ያደረገውን አይደለም የሚቆጥረው በእኔ እግዚአብሔር ያደረገ የሌላ ሰውን ታሪክ ሲታወሩ ጊዜያችሁን አትጨርሱም በእናንተ እግዚአብሔር የሚያስደንቅ እርዳታን ያደርጋል በእኔ ህይወት ውስጥ እግዚአብሔር የሚያስደንቅ እርዳታን ያደርጋል በምድራችን ላይ እግዚአብሔር የሚያስደንቀውን እርዳታ ያደርጋል በተከበበ ከተማ በተከበበ ሁኔታ ይላል እንደገና ደግሞ ቃሉን ላንብበው በተከበበ ከተማ የሚያስደንቅ ሚረቱን በእኔ ያደረገ እግዚአብሔር ይመስገን በእናንተ ያደረገ እግዚአብሔር ይመስገን በልጆቻችን ላይ ያደረገ እግዚአብሔር ይመስገን ነገም ሊያደርግ ያለ እግዚአብሔር ስሙ ይባረክ ይህን ነው ለማካፈል የፈለግኩት እግዚአብሔር ቃሉን ይባርክልን እንጸልይ ሀሌሉያ እግዚአብሔር ጻድቅ አምላክ እግዚአብሔር ጥበበኛ አምላክ እግዚአብሔር በቃላት ልንገልጸው ከምንችለው በላይ ይሆንክ ከመታወቅ የሚታልፍ አምላክ ስሚለዘላለም ዘላለም ይባረክ አንተ በተከበበ ከተማ ህዝብን ትረዳለ በጨለማ ብርሃን ትሆናለ አቤቱ የተዘጋውን በር ትከፍታለ የሞትን አዋጅ ሁሉ ትሽራለ እግዚአብሔር አምላካችን ዛሬ ቅዱስ ቃልን በዚህ ጊዜ የሰሙ ሴትና ወንድ ልጆች በፊት የታሰቡ እንዲሆኑ ያንተ እርዳታ እንዲደርሳቸው በለቅሷቸው በችግራቸው በህመማቸው ጌታ እግዚአብሔር ሆይ አንተ እንድትረዳቸው ተከብብ ያለው በምሏቸው ሁኔታዎች ሁሉ ላይ አንተ እንድትገለጥ በጌታ በኢየሱስ ክርስቶስ ምጸል እግዚአብሔር አምላኬ መድያኒቴ ሆይ አቤቱ በኢየሱስ ክርስቶስም ህዝብን ይዤ ወደፊት ይቀርባለሁ ይህንን ቤተ ክርስቲያን ይዤ ወደፊት ይቀርባለሁ በኢየሱስ ክርስቶስ ስም ያልገመቱት እርዳታ በጌታ በኢየሱስ ክርስቶስም ይደርሳቸው ዘንድ ጸል ለሴቶችና ልጆች ፈጥነ እንድትፈርድላቸው ጸል አቤቱ እግዚአብሔር ወይ በዚን ጊዜ ኢትዮጵያን ምድራችን ይዤ ወደፊት ይቀርባለሁ በጌታ በኢየሱስ ክርስቶስም በምድሪቱ ባአራቱን ማዕዘን ያንተ እጅ ዘረጋ ዘንድ በጌታ በኢየሱስም በህዝብ ላይ መጎናጸፊያን ዘንድ አቤቱ በዚያ ምድር ላይ ያለ ፈተና መከራ ችግር አቤቱ አንዱን ሲያልፉ ሌላው እየመጣ አቤቱ ህዝብን የሚያጎሳቆል በናዝረቱ በጌታ በኢየሱስ ክርስቶስም አገሪቷን የሚያበጣብጥ እግዚአብሔር ሆይ ሰላም እንዳይኖር የሚያደርግ ማናቸውም ነገሮች ጌታ እግዚአብሔር ይከለከሉ ዘንድ ለህዝብ ሰላም እንዲሆን አቤቱ በየትኛውም ክልል ላለው ህዝብ ሰላም እንዲሆን ፈውስ እንዲሆን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም ነጸል ያለሁ በናዝረቱ በኢየሱስ ክርስቶስም ያች ምድር አርፋ ትቀመጥ በኢየሱስ ክርስቶስም አርፋ ትቀመጥ እግዚአብሔር ሆይ ምድሪቱ አርፋ ተቀመጠች እንደተባለ ኢትዮጵያ አርፋ እንድትቀመጥ በጌታ በኢየሱስ ክርስቶስም ጸል በውጭ በተለያዩ አገሮች ያሉ ወስቦች እግዚአብሔር ወይ በሰላም አርፎው እንዲቀመጡ የረፍት ዘመን እንዲሆን አቤቱ የጸሎት ጥያቄ የምልመለስበት ዘመን እንዲሆን እግዚአብሔሮ የደስታ የሰላም ዘመን እንዲሆን በኢየሱስም የፍቅር ዘመን እንዲሆን ነ ምርኮን የሚሰበስቡበት ዘመን እንዲሆን ነ አቤቱ የናሱ ደጆች የብረት መወርወሪያዎች ሁሉ የሚቆረጡበት የሚሰበሩበት ዘመን እንዲሆን ነ በተከበበ ከተማ የሚያስደንቅ ምረትን በህዝብ ላይ ያደረክ እግዚአብሔር ዛሬም አላረጀህምና በኢየሱስ ክርስቶስ ስም ፊትህን እንድታበራ እጅን እንድትዘረጋ ያንን ታላቁን ስራ በእኛ ህይወት እንድትሰራ በኢየሱስም ስም ስለ ቃሉ ተመስገን አከብራለሁ አመሰግናለሁ ቃሊን ስለሰሙ ሴትና ወንድ ልጆች ተባረክ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን